እኛ በልጅነት የወረቅንበት መስክ እናንተ ለፎቶግራፍ አላችሁት ነው ይደረግለት በልን ከቁልፍ አረዳዲ ሳሪት ይዛለች ስራ እንደሌለ ያወቀት ይታገባ የተዘጋጀች ሴት ልዩ ሴት ነች እቺ ሴት ከተዋወቀት ነው ጎጎት ችግር የለም በል ስትመለሱ አብራችሁ እንድትመጡ እዚህ ድረስ ይዛት እንድትመጣ ፈልጋለሁ ሄሎ ወይቢኒ መጣ ወከ ጨርሻለሁ እሺ ሳሪ ቢኒ ብር ላይ ስለሚችል ብር ያዥ እሺ እዴ ቺስቶ እንደሌ ነው እንደደቀችው ይበላል እንግዲህ ጋይስ ላንሳም ከከተማ ስለመጣ እንደደብራችሁ እሺ ሻንቴስ ቆጥቶ ነው እሺ ነው ሸኙኛ ሄሎ ቢኒየ እየጣው ነው ነው ፎቶግራፈሮቹ ቀን ምን እንደመጣ የተፈለገ የምንነግርሽ ነገር አለ ምንድነው እሱ ቢኒ መጀመሪያ ቃል ትገቢልኝ እኔ እናንተ ቃሉ እንደሚያስረን ካልክ ግን እሺ ተቃለኝ ንቆች እኛ ከቃል በላይ ነን ግን ደስ እንዲለኝ ሳሪ እሺ እኔ ሳራ አዱኛ እኔ ሳራ አዱኛ ከጎኔ ያለው ቢኒያም ሰለሞን ከጎኔ ያለው ቢኒያም ሰለሞን ባሌ አድርጌ ላገባውና ባሌ አድርጌ ላገባውና ማፈቅዶልን ማስፈቀድ ይተበቀመ ፈቃድ ናው ጫላ አስጠጋ እሺ ስንት ነው ቆይ ለምን ምትከፍያቸው ኢትዮጵያ አይደል እንዴ ለምን ምንከፍላቸው ጀለሲ ስለታገስነ ነው እንዴ ተንዘባዘባለን እናት እስቲ አንተ ዘርበል
አይጋሽዬ ምንን ተረፈ ሰባብሮት አምና መሰግናል እናንተ ባትኖሩ ምን ይውጣ ነበር ፕሊዝ አታልቅሽ ነይ ሴት ልጅ ስታልቅስ ደስ አይልም ያስፈልጋችሁን ሁሉ አቀርብላችሁ ኦኬ እሺ እኔ ቤት ደርሼ መጣ እሺ ዳን ተመስገን ጥሩሽ ናቸው ነገ ወይም ከነገ ወዲያ እንመጣለን እሺ በቃ ቻው ቤት ጋሽነ ምንድነው የሚሰራው? ከአሜሪካን ሀገር ከመጣ እዚህ ትልቅ እርሻ አለው የግብርና ስራ ነው የሚሰራ። አንዳንዴ እዚህ አሊያ ቤተሰቦቹ ከአዲስ አበባ ያለ ነው የሚኖር። ደና ነው ማ ምንም አይልም ከቦን ደና
እንዴት ነሽ? ታሪ ይዛሪ ደሞ ሰላምታ የለም እንዴ? ስልክ ላይ ነሽ ኮብዬ ነው ማይ እንዴንሽ? ጥሩ ሰሞኑን ደሞ ጠፋኩ ታሪዬ? አለሁማ ትንሽ ስራ በዛና ነው የጠፋሁት። አሺ የሰሞኑን እንዴት ነው? ደህና ነው ተመስገን። አንዳንዴ ነው መድኃኒቱን አልወስድ እያለ እንዲህ ሲበጠብጠን ያድራል። ጭም ብቻሽ ነው። አይዞሽ እስቴሽ። አሁን ከፓሪስ ፈረንሳይ አንድ ያውራ ሐኪም እዚህ አዲስ አበባ መጥቷል ብሏል። እዛ ደግሞ እንወስድና ዘን ነው ኮራል ነው ግን አትጨንቂ እንጂ ምን ሆነሻል? ምን? እንዴት ምን አዲስ ነገር አለ? ስላሸብር ነገር ስለውጭ እንዴት አረከለ? ኦ እሱ ከልሽ ማለት የፈረንሳዩ ሰውዬ እኮ መጣ ማለት እሱን እንሞክረው ነው እንጂ እኮ የውጭው ይቀራል ማለት አይደል? ኦኬ እና አንቺ ብቻ ጸልይ አትጨነቂ። እሺ ልጅ። እሺ አይዞሽ ማለት ነው። አይዞሽ ገበናስ? እንኪ ማሚ የማሚት ምግብ መናቅ ነው። ጥሩ ባለሙያ ነሽ። ጋሽ ሙያዬን አይተህ አይደል የቀጠረኝ? ሃይ እድሜ ረጅም ነው። ስናነሳ ነው የመጣው። ሬሊ ፀሐዩ በሰላም ከሆነ ጥሩ ነው። እንዴት ነው እሱ? ለውጣለሁ? ደህና ነው። ነገ አዲስ አበባ ሄዶ ይታከማል። ኖ በሰላም ወጣችሁማ እንደዚህ ሆነ ብትመለሱ ሰው የሌለበት ሀገር ምናምን ልታስብሉ ነው እንዴ? እሱ እንኳን ልክ ብለሃል። ያው አባቱ ራሱ ቢያዩ ደነግጣሉ። ግድ የለም፣ በአንድ ሳምንት ጊዜ ውስጥ በደንብ ተችሎት ይነሳል። እዚህ እኛ ሰፈር ጥሩ ወጌሻ አሉ እና እሳቸው እንዳይወት አድርጋለሁ። እናንተንም በጣም አስቸገር ናችሁ በማያገባችሁ። ኖ ያገባናል እንጂ ሰው ሰውን ካረዳ ብቻውን ቢደሰት ብቻውን ቢወጣ ቢወርድ ምን ዋጋ አለው? አይ ቲንክ እኛ ኢትዮጵያንን ደግሞ ከሌላው ዓለም ሰዎች ህዝቦች የሚለየን ይሄ ባህላችን ይመስለኛል። ቢሆንም አስቸገራችሁ። በዚች የኛ ባልሆነች ምድር ላይ የቅደም ተከተል ጉዳይ ነው እንጂ ሁላችንም ሰዎች ስንባል የሌሎች እርዳታ ያስፈልጋል። ስለዚህ እንደዚህ ባት ደስ ይለኛል። ሲሪየስሊ
ዋው ሁላችንም ካንዳም ሳይ ያተፈጥራን እዛ የሰው ጭካኔ እስቲ ደሞ እናንተ ደግነት እናንተ ባስኖሩ ኖሮ ምን ነው ነበር እኛ ባን ኖርማ ኖሮ እግዚአብሔር ሌላ ያዘጋጅላችሁ ነበር ስንቃልክነ Anyways, I think nothing yet for Gwal Musali. Would you really talk? Yes. Nah, Beituna Kawim and Data issue. I don't know. ትንሽ ነገር ረበሸኝ እንጂ አንተ ዚህም ሳ እዚህም ነው አዲስ አበባም ግን ብዙ ጊዜ ኖርኩትና የሰራሁት ስዊድን ስቶክሆልም እና ወጣ ገባ ነው ማለት ግን አሁን ተቀልዬ ወደዚህ መጥቻለሁ ለሁሉም ነገር በጣም አመሰግናለሁ መልካምነት ለራስ ነው ሶ አንቺስ ምንድን ነው ትሰሪ? እኔ እንኳን ባለፈው አመት በህግ ተመርቄ ስራ ላይ ነኝ። Really? Yeah. Okay. So you are ጠበቃ ነሽ ማለት ነው? No. ዳኛ? No. Okay, አቃቤ ህግ? No. So, በመርጫ አይደለም ያልሽ? ማውን እንኳን ወድጆ ነው። ግን ያው ኦኬ። You love money. Yeah. አንደኛ የሚባለው አዳራሽ ስንት ሰው የሚይዝ ነው? አንድ ሺህ ሰው? ሲዮነል። እንዴ ነው በዛሬ ነው ድረት አትሰስ? ወጣይ? ሰው በዛብኝ አልኩሽ? በጣም ይቅርታ ዝም ብለሽ ስራሽን አሰሪ እኔ ሰለሞን ለጥ ይበሉ ለልጅ ያላንስ ይቅርታ እሱን ስሪልኝ ሳቡ ነው ሳሪ ወደ ቤት እንመለስ እንሄዳለን ቢንዬ አባት እንደዚህ ሆነ ካዩ ደነግጣሉ ትንሽ አገግምና እንሄዳለን ሰዎችንም እኮ አስቸገርናቸው አላስቸገርናቸው የኛ ባሉነሽ ምድር ላይ እስካለን ድረስ የቅደም ተከተል ጉዳይ ነው እንጂ ሁሉም ሰው ችግረኛ ነው ብሏል ታሪኩ ደአደክ እንዴት አደርሽ ቆንጆ እንዴት አደርሽ ምን አልከ እንዴት አደርሽ ደህና ነው መጽሐፍ ማንበብ ትወዳለህ እንዴ ሰው እንዴት ሳይን ቢኖር አይ ሚን እና የሮሽ አይደለም ይያልከኝ ነው እንዴ ልክልኬ ንገረኝ እንጂ ኖ ሲሪየስሊ አልወጣኝ ና አይ ማሚቲ አንቺን ማስቸገርኩሽ አረ ምን አረኩል አ ምን ይሻል
ቀሳቲም እንዴ? ወንድም አለ። ትኩስ ትኩስ አንስ ይጣጣ። Thank you, Mamiti. Pini Adisa wanid. Sorry. I'm going to go to the assembly. Oof. Ah! Hi. Hi. Indeed. Salam. በጣም ደህና ነኝ። ከእናንተ ጋር እግዚአብሔር ይመስገን ደህና ነኝ። ደህና ባትሆን ይሻላል። አልገባኝም። በደምብ ስማኝ። እጅም በጣም ቀላል ትባል የምትችል አደጋ ያደረስኩብህ እኔ ነኝ። ሳራን ወዳታል። ማለት ከአንድ ወር በኋላ እኮ ልንጋባ ነው። ሱና ቃል ይጠይቀ የለም። ታዲያ እንዴት ነው? በቃ ዝም ብለህ ስማኝ። እሺ። አለ። አንድ ሳምንት እዚህ ትቆያለህ። ከዛ በኋላ ምርጫው ለሷ እንተዋል። ይሄንን ነገር እሷ በታውቅ አይደለም የሰርግ ቀን ህይወት ያልፋል። ተግባባን? አአ ተግባባን? አአ ተግባባን? አራቱም ጎማዎች ተንፍሷል። ሜቢ ግዝቃዝ ይሆናል። ሰርጎችን ሰርተሻል? እሺ፣ በሰላይ እንኳን ምንም ስላልታይም። ያበሻ ቢሉ የፈረንጅ ቢያስፈልጎ ደግሞ ፔፐር ስቴክ አላ ቪዝ ማርፖል ፔቲ ብቻ ገንዘቡን ያስተካክሉኝ። እርሶ ስምሽ ማን ነበር ያልሽ? ተናኝ ይባላለሁ። ሰፈር ውስጥ ደግሞ ጆርዳና ብለው ይጠሩኛል። እርሶ በፈለጉት መጥራት ይችላሉ። ተናኝ፣ ለክፍያው ምንም ስጋት አይግባሽ። ብቻ አንድ ልጄን ነው የምድረው፣ አደራሽ። ጋሺ ካንድ ልጅ ጋር ብቻ ነው እዚህ ቤት ውስጥ የሚኖሩት? አይፈሩ? እሺ በቃ ይደውሉልኝ። እሺ ይደውላል። ሳራን ወደታ ሳራን ወደታ። ምን ነው ወንድም አለ? ያዩት ነገር ደስ ይላል ብዬ እኮ ነው። ኩሽና ላገፋ? አረ ምን ችግር የለም። አይዞ ወንድም አለ፣ ወንድ ላይ ስንት ነገር ይገጥማል። ማለቅ ባይሆን ማታ ብቅ በይና አያያ ጋር አገናኝሻለሁ። ቤታችሁ እዚህ በዛሽ ቀጥ ጥብረሽ ስትይ ታገኛለሽ በዛሽ
ታሪኩ አግብቷል እንዴ? ታሪኩ አግብቷል? ወንድም አለ። እዚህ እንደው አላየሁ። ከተማ አግብቶ እንደው እንጃ። ምን ነው? አይ ምን? ዝም ብዬ ነው የጠየኩሽ። ይሄንን ነው የሰራችልህ? አዎ ይሄው ነው ጋሽ። አምጣ በልሽ እኔም እበላለሁ። ኧረ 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 እንዴ! አንተ የምትበለው ነው አይደል? ኧረ ጋሽ አምጣው። ኧረ በፍጹም የማይሆን አምጣው አልኩህ። በቃ ስጠኝ። እርሱ አይሆንም ቢልልኝ አምጣው። ይሄንን አምጣው። እኔ እኮ አንዳች ነገር ቢያገኝብኝ ነው። አንተ የምትበለው አይደለም እንዴ? ምንድን አምጣ። እስቲ ባይሆን ይችላል። አምጣ። ሰራተኞቹ እንዴት ናቸው? ያስቸግሩሃል? ያው ጥሩ የሚሰሩም አሉ፣ አንዳንዱም ደግሞ አለ በገምተኛ። ስራ ባህል እዚህ ሀገር ችግር ነው። አይዞ በርታ። እሺ እዚህ ቤት ማን ነው? ማን ፈል አንተ ነው? ግቢ። እስቲች ቂጣ ልጋብዝ። ባፉ ያድርጉ። ታሬ ትላንት ምግብ አልተመቸው። ለስለስ አርገሽ ታሪለታለሽ። ማናሽ ታሪ? ታሬ
ምን ነው ችግር አለ? አይ ችግር የለም። ኪሽ ቤት ሰጋል ደውል ነበር ላስቸግርሽ። እንዴት አገኘሽ? ዋው! በጣም ተመሰጥኩ አንተ ሄደ። እስኪ ወጣልሽ ድረስ መቆየት ይችላል። ግን እኔ ምልሽ ባለፈው ቢኒያም ስራ የለውም እናም ብለሽኛል። አዎ የቤት መቤት ነው። ምን ነው? አይ ምንም። ጓን ወንድ ልጅ ስራ ሳይኖር ቀርቶ እኛም ያው ኑሮ ከብዶን እንደዚህ እንደምታዩ ማለት ነው። ግን ቆይ እኔ ምልሽ ትንሽ ለትዳር ህይወት አይከብድም ያለ ስራ? ልክ ነህ። ግን ያው መዋደዳችን ነው። ግን እኮ ሀብታሞች እንደሚሉት ከሆነ ድህነት በበር ሲገባ ፍቅር በመስኮት እናንተ አታውቁም። እነሱ ናቸው አሉት። እኔ አረ እኛ አረ ሲሪየስሊ ልክ ነህ። አረ እኔ የሚያስማማኛል። በል እንሂዳውን በቃ። This is for you. Oh, really? Thank you. Mwah. እኔ የምልህ ለምንድን ነው እስካሁን ያላገባው? ምናልባት ለአንቺ አይነት ቆንጆ ስላላገኘሁ ይሆን? አትቀልድ። የምሬ ነው። ሲሪየስሊ እኔም የምሬ ነው። ምርጫ ብዝተ እንዳይሆን። በምርጫ ነው ብለሽ ነው? አይመስለኝም። እንዳንተ ያሉ ወንዶች ብዙ ጊዜ ቶሎ ያገቡ። እኔ ከሌሎቹ በምን ልለያለሁ? ሀብታም፣ ጥሩ ስብዕና፣ ብዙ ነገር ተሟልቶላቸው ትዳር ግን ይፈራሉ። እኔ እንኳን ከነሱ ጋር አትደብቂ። ለትዳር ጥሩ ፍቅርና ክብር ካላቸው ወገን ግን ቆይ ጥያቄ ለምን አበዛሽ? ልታገብኝ አስበሻል? ሲሪየስሊ እውነቴን ካሰብሽም ወልካም።
አደሩ ጋሺ? እንዴት አደርሰናል? ሰርጉን ተተውታል እንዴ? የቃውንም ዝርዝር አልነገሩኝም። የተፈጠረ ችግር አለ? እስቲ ንሽ ታገሽኝ ሰሞኑን አሳውቅሻለሁ። ሰርጉ እኮ እንዳይበላሽ ብዬ ነው። ደውዬ አሳውቅሻለሁ። ባይሆን ልሸኝሽ። አንቺን ከሌላ ሰው ጋር መጠርጠር ነውረኛ ነው ከአይ ሰማይ ነበር። ካም በኋላ ግን ከዚህ ሰው ጋር ያለሽን ግንኙነት ታቆሚያለሽ። ምን ተፈጠረ እንዴ? ምን ወግ ምንድነው? አስሪ እንደ ሽማግሌ የሚያነጫነጭ በእናትህ እጭ። እሺ ባስቸኩ አዲስ አበባ እንድንሄድ ፈልጋለሁ። እንሄዳለን ተረጋጋ። እንዴ ምንድነው አስሪ አዲስ አበባ አዲስ አበባ የምትለው? እዚህ ፈልከው ነገር ይደረግልህ ነው? በጥሩ ከመከለ ተይዛል። እዛ ብትል ምንድነው ለውጡ? አዲስ አበባ አዲስ አበባ ይላል አስሪ። ቢኒ ተረጋጋ። ታሬን በመላ ያስኩት ነው ቁም ሄድ ፈልጋለሁ። የኔ ቆንጆ አብረን ምን ኖር በቀን እኔ ራሱ እንዴት እንደናፈቀኝ አታውቅም። ካም በኋላ አንድ ነገር ልትወራ አልፈልግም። ዝምብት ያለሽ አልልም። እንዴ አንተ ሰላም ዝም በይ። አልልም ዝም በይ። ውጪ ውጪ። ቢኒ እኔ በጥፍ ውጭልኝ። እዩጭ ዩ ኦኬ? ሰላም የከፋሽ ትመስያለሽ። መጥ አንድ ወዳጅ ነበር።
ልክ እንዳንቺ ሲከፋው ራሱን ብርጭቆ ውስጥ መደበቅ ይወዳል። በፍቅር ወይም በትዳር አይደለማ። ሷይ ወስን ብለሽ ነው? ብቻ የፍቅርን ኃያልነትና ጽኑነት እሱ ውስጥ አይውት። ምን ያደርጋል? ምን ሆነ? ቅርቃዜውም እየጨመረ ስለሆነ ገብ ይመን እስቲ የጀመርክልኝ የፍቅር ታሪክ ሳጨርስ ለራ ጊዜ ነው ይሻለው አልኩሽ እኮ። ይበቃሻል ነው እንጂ ኦኬ ሽኔ ያዩና ነው No, it's okay. Yeah, okay. Yeah, I'm seeing you. That is me. No, yeah. ነው ማሚት በሰላም ነው? አሁንስ በዛ ወንድም አለም ሳራን ተወዳት ይል እንዴ? አዎ በጣም ነው ወዳት። ጎብጣ ያቀናችኝ እናት ነበረች። ደረስኩልኝ ስላት ፈጣሪ ወደ ራሱ ሰበሰባት። ሳራኮ የእናቴ ምትክ ከአምላክ የተሰጠች ስጦታ ያለች እኮ። ይቅርታ ወንድም አለም፣ ረበሽኩ። እኔ እኮ
ምን አይተሽ ነው ማሚት? እኔ እንዴው በህልሜ ይሁን በሆነ ያለው አውሮ ተንግቶችኩ እንጂ ምንም አልተፈጠረም። በትሩ እንደተነጠቀ አይነ ስውር ሜጃው እየጠፋብኝ ዳግመኛ በትሬን ከተነጠቁ ሰው ማሉ ይሄን ማታስ ችግራት አሺ እስኪ ወንድምህን እሺ በለው አሺ እሺ በል አሺ እኔ ይታ ኮስ ሰይ ማይልም ደስ እንዲላት ደሞ ወስዳለሁ እዛ ቦታ ወስዳለሁ እሺ በለኛ እሺ እኔ ይታ አሹ ነም ደስ ይበለኝ አሺ ኮስ ኮስ እኔ ይታ ሰይ Sim, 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 Kovs. ታልብለሽ ነኝ እኔ እኔማ ምን ሆናለሁ ልጄ ዳነልኝ እንጂ አይዞሽማ ምንም አይሆንም እሺ
Hey, Sara. Abeni. So ta dawlishal. Sara. Mama. Bakalita. Yemeshal gana bizu mengen no drive marako. Min alle bitadir sari. No mai, ayon. እኔ ከሌለው በቃ እዛ የከብት ማርለቢያውም ሰራተኞች እዚህ የእርሻውም በቃ ምንም አይሰሩም። አለቆቻቸውን አይፈሩም እኔን ካላዩ። እና ልሂድ እመጣለሁ ሰሞኑን ማይ። አንቺ ብቻ በርችልኝ። ኖ ማይ ግድ የለም በርችልኝ። እሺ ይሻለዋል። እሺ ተናደር የሚጌታ እሺ እመጣለሁ። እሺ እሺ እኮ ቢኒያምስ ቢኒማ የተዳርሰው ነው። ለዛ አይደል እስከ ነድህነቱ ላገባ ይዘጋጁት። ይውድሰኛልሽ የሞት ልጆች አታስቢንሽ። በቃ ሁን በእናትሽ ምንም ማውራሽ ነገር የለም። እደውልልሻለሁ። በቃ እደውልልሻለሁ። አስቆረፍኩሽ እንዴ? ለዳህ እና አልቦታ መስጠት አስፈልጊ ነው? ዳህ ምን ግዜም ዳህ ነው። ይሄን ማድረግ አግባብ አይደል? ሱስ ማናል እንዴ? ፈጣሪያላችሁ ዛሬ ለጥብቅ ጉዳይ ነው ፈልገ የመጣሁት። በሰላም በሰላም ቢኒያም እስከ ዛሬ እንደነገርኩ ስለ ሀብት ሰዓት ነግራት ስለቆየ ለማሰግነው እወዳለሁ። ችግር የለም ዳድ። አየህ ሴት ልጅ ልብህን እንጂ ሀብትህን አይታ እንድትገባ ስላልፈለግኩ ነው። በእውነት ሳራ ግን አስተዋይና ጥሩ የትዳር አጋር ናት። በጣም ቴንክ ዩ ዳድ፣ አመሰግናለሁ። አሁን የድርጅቱንም የመኪናውንም ቁልፍ ላስረክብ ነው የመጣሁት። በርት ተስፋ አሁን ሁሉንም ነገር ይደራል። በጣም ቴንክ ዳዲ። አይዞ በጣም ነው አመሰግናለሁ። በርታ። ቴንክ ዳዲ በጣም አመሰግናለሁ። ሰሞን ልክ አይደለም። የተፈጠረ ችግር አለ? It's okay, Danan. By the way, በጣም ግራ ያጋባህ ነው። በቃ እኔ እንጃ። Your lifestyle ምናምን ምትኖርበት ቦታ በቃ ኗኗር ምናምን በጣም ግራ ያጋባህ ነው። ይሄን ኮች የመጣውላት መስልም። ያ እኔ ኮንክሪት ጀንግል ውስጥ መኖር ደስታ አይሰጥም። By the way, do you have a lifestyle? Of course. Like what? Do you have any life principle lalshin? Philosophy lalshin? Of course I have. እና የህይወት ፍልስፍና የምንድነው? አዲስ ነገር አይደለም of course.
በፍጹም በፍጹም በኔ ላይ ሊሆንብኝ ማልወደው ነገር በሰዎች ላይ ማድረግ ደስ አይለኝም። ወይኔ ሲገርም እኔም እንዳንተ ነኝ ደስ አይለኝም። Really? Yeah. ስለዚህ we are the same. Cheers. Cheers. Okay, ይበላሽ. በደል ሰርቼ ነው ዲመከራ ይበዛ አይባል ከይ በላይ አታምጣብኝ ነው ይባል ሳራይት ይላል እኔ ምን አውቄ አሁን ነው ግን ይወጣ መፈልገን አንተ ፈልክ ለምንድን እባክን ሽማግሌ ተልኩ ቀን ተቆርጦ ምን ተጠበቀኛ እንድንሄድ ፍቃድል እንሂድ አንተ አታፍር ይግባ ቡልሽት ትንሽ አታፍርም እንዴ ስትል እሷ ላንተ ምትሆን አይነት አይደለችም ኦኬ ይግባ ማተቡ ባይላላ
bishba yamate kandada michlela befikir tilkane kalkida natbe norilish nebere amnish kalbe befikir tilkane kalkida natbe norilish nebere sariye kalbe taregin todenyalle anna tare salodish ne nulu maswatnet mekaflo lemtoddo so endezi ne mtawno okay shi billarg sari please baka I swear unatim eshi millarg baka negeri eshi baka to wede ketema anid zena malet fellegallo binims it waranya aw leswa znehlet no eshi eshi sari sorry baka wede ketema mehedu ikirna and arif bota yishli እሺ የትም ይሁን በቃ እኔ ዘና ማለት ፈልጋለሁ ኦኬ ጉድ ቢልልኝ በል ይሄንን ደፋነው በቃ ማሚት ምን እየሰራሽ ነው? ምን አጠፋው ወንድም አለ? ቀስቀስ እንዲል ብዬ እኮ ነው። እንዴ እኔ አልወድማ አትሊስት አጠይቂኝም እንዴ ገበያ ተኩሶ ፈልጌ ማምጣት የነበር ካልወደድ ቆም ማይቀራላ ወሃን አጣል Should have made my move when you
ባለፈው የመጣሽን ይቅርታ ላደረግሽልኝ ምንድን? ምን ሆነሻል? ነው አንቺ ማድረግ የነበረብሽን ስላላደረግሽ። የሰርጋችን ቀን ናፍቅ። አንተ ደግሞ እንደዚህ ሆነስ? አሁን እኮ በጣም ደህና ነኝ። ምንድን ነው የሚያስለቅስሽ? ታስታውሰው የፍቅር ስሜቱ ካልሆናቻላቻ ገላይ ለእሷ ሜጇን ይስታትን አታስብ ለብቻ እንግዲህ የሩቅ ሰው ተጓዥ አልናፍቅም ቤቴን መፈለግ ሳይሻል አይቀርም የሄደን ሸኝቶ መናፍቅ መጨነቅ ተውለ መድገላይ በለራሴው
تول مد گلای گلای تول مد گلای تول مد گلای اوکی گدی አጋጣሚዎች እንዳገናኙን አጋጣሚዎች ሊለያዩ የሰው ልጆች ሊያድርጉት ከሚችሉት በጣም ትንሹ ሊባል የሚችል እርዳታ እንዳደረግልናችሁ ይስማኛል። ምናልባትም የተፈጠሩትን ነገሮች ለበጎ ነው ብሎ ማሰቡ ጥሩ ነው ብዬ አምናለሁ። እነዚህ ሰዎች ይህንን ጉዳት ባያደርሱበት ኖሮ ምናልባትም ይሄ ወዳጅነት ሊፈጠር ይችላል ብዬ አላምንም። ኤንዌይስ ነገር እንዳላበዛ ሰርጋችሁ እንደምትጠሩኝ ተስፋ አደርጋለሁ። ቢኒያም አሁን የተሻለ ሁኔታ ላይ የሚገኝ ስለሆነ ነገ መሄድ ትችላላችሁ እና እሄል ለመናገር ነው። አመሰግናለሁ። ብርዱን አልቻልኩትም መግባት ይችላል? Yes please. ጭም ከበረደሽ መግባት ትችያለሽ? አልበረደኝ። ግን ቆይ አንተኛ በሜዳችን አልደበራ? መላመድ ከባድ። ይቅርታ። ባለፈው ጀመርክልኝ የልጁን የፍቅር ታሪክ ጨርስልኝ። ለማውቀ ይሄን ያ ለምን ጓጓሽ? የፍቅር ታሪክ መስማት ደስ ይለኛል። Really? Yeah. Okay, let's go with you. ያልኩሽ ጓደኛዬ ከራሱ በላይ በጣም አስበልጦ የሚወዳት ጓደኛ ነበረች። ለሰርጋቸው ሽርጉድ ይያሉ የወሬ ያለ ድሜ ሲቀራቸው እሷ በስራ አጋጣሚ ከሆነ አንድ ዲያስፖራ ጋር ተተዋውቃለች። በቃ ነገር ዓለሙን ሁሉ ረስተ ፍቅረኛዋን በቃ አይንህን እንዳለ ያለች ሌላ ህይወት ጀመረች ማለት ነው። በእናትሽ እሷ መትረባሷ አይደለችም። እሷ አንተ ያለ እቺ ጨካኝ አረመኔ ገንዘቡን አይታኗ አይደል? ልጁ የሰፈርና የመንደሩ መጠቋቋሚያ ከመሆን ብሎ በቃ በእን ብሎ ጠፋ ማለት ነው። ከአካባቢውና ከሰፈሩ ይኑር ይሙት ምን ይሁን ምን ይሁን በቃ ምንም የሚታወቅ ነገር የለም። ጭም አይሰራችሁ ነገር ሁሉ እንዲታወቅባት በአደባባይ መዋረድ አለባት። ባለጌ
I think ሞቅ ያለሽ ይመስለኛል። That's better. ምን ገባ ጥሩ ይመስለኛል። ተወደኛለ። Carlos. Amigo. ዛሬም ደከመ። ምኑን? በቃ ቀልድ። ምንም እኮ አላደረግንም ዛሬ? አልገባኝም። እንችን ፈልግሽ ለእንደዚህ አይነት ነገር አለ just for ለቁም ነገር ነው ፈልግሽ ታሪ ካቅሜ በላይ ይሁን ክቢ ነው በጣም ነው የምወድሽ ያል ግብ ይስፈልግ ያ ፈለኩ በቦታ የለም የለም ወናችን ያ ከሄዶ ነው የሚፈልገው እኔ ከዚህ በላይ እንግዲህ የትም ተሄዶ ሊፈልግ አይችልም እኔ ምን ቆየስ ነው ግሪዛኝ የመጣ ከእንግዲህ በኋላ አብረን ልንኖር አይደል እንዴ አማቾችሽ ላስተዋውቅሽ ነው really yeah
እኔ ቆንጆ ዳል ማ እንታ ታውቂዋለሽ? በኔም በሳራም በኩል ፕሮግራማችንን ለማድመቅ ጥሬና ክብራችሁ ስለተገኛችሁ ከልብ አመሰግናለሁ። አሁን መምጣው ሁሌ የምንጋባበትን ቀን ነው የምናፍቀው ስለሽላ ነበር። ለዛ ለሷ ሳልነግራት ሰርፕራይዝ ላደርጋት ተፈልጋለሁ። ጓደኞቿም ሳትነግራት ስለመጣችሁ ከልብ አመሰግናለሁ። መጣች ምንድነው? ሰርጋች ታገቢኛለሽ? ለነቱ ትዳር የሚባል ትልቅ ተቋም ውስጥ አይገባም። ለመቸገርና ለመሰቀየት መጋባት አይጠበቅብንም። ሰማለ ያንተ ድህነት ብቻ በቂ ነው። ታውቂዋለሽ? ታውቂዋለሽ? ታላቁ ኢትዮጵያዊ ባለቅኔ ጸጋዬ ገብረመድን የሰው ልጆች ከሁለት ነገር ይማራሉ ይላል። አንድም በሳር ሀብሎ አንድም በአሳር ዋ ብሎ። ሁሉም የሰው ልጅ የዘራውን ያጭዳል። አለፎ የነገርሽ ነው? አወቀ እንዴ? እና ይቅርታ ልጠይቅሽ? ማንን? ቢኒያም ነው። ያ ሰይጣን የዋህ መስሎ ተጫወተብኝ እንጂ። እንጂ እሱማ የት ይሄዳል? በጀልን እንዴ? እየጠበቅኩሽ እኮ ነው። ጓደኛዬ ቤት ነው ያለው። እኮ ብቻዬን አልገባም። እሺ እኔ ቆይ ጠብቅሻለሁ።
የደረስኩ አለች። ደርሻለሁ እንት ማይ እንዴት ዋላችሁ? ኔትወርክ ደን ታልክ ከት ደን ዳው እንዴት ዋላችሁ? ያብይስ አሺ ጌታ እንዴት ነው? ይሄው ማይ አልሹ የክምናው የጉዞ ደ ያብይስ ደን በትህን ባርክልኝ። አንቺ ምን ወሬ ነው? ወሬ ነው። እሺ። አይዞ እሺ ንግድ። አማሊ ይጥቅ። እመጣለሁ ይነከ። እሺ። ወይ ታመስገን። የቢኒያም ቤት ነው? አዎ። ቢኒያም ሰላሙ? አዎ። አሃ ምን ነው ለገዥ ነው እንዴ? ሆ ቢኒዬ ያጠፋው ጥፋት ከባድ ቢሆንም ይቅርታ ልጠይቀን የመጣሁት። ፕሊስ ይቅርታ አድርግልኝ። ይቅርታ አድርገልሻል። ከልብ ነው ቢኒ? አይ ነው እኔ ቆንጆ ይቅርታ እንደምታደርግልኝ መጣሽ እንዴ? ግን ለምንድን ነው ይሄን የመሰለ ቤት እየኖርክ ያልነገርከኝ? አንተ ማለት ነው ነገር የለም። አውቃለሁ። Thank you. Mom. ሰራተኛ ምናምን እግሬ ምናምን ታጥቦች ገረዷ ምናምን ዴ ልብሷን ስለቀየረሽ ሌላ ሰው መስላለሁ? አውቃለሁ። ልብሷ ቆሻሻ ነው። ሊኗ ግን ንጹህ። ለፍቅር ደሞ የሚያስፈልገው ንጹህ ልብስ ሳይሆን ንጹህ ሊና። ቤቱ ለቀሽ ቀርቃሉ የለ ሊቀርቃ
ይቅር ቃሉ የነ Mm-hmm.